እንኳን ወደ ሁቦ ዩቲዩብ ቻናል እንኳን ደህና መጣችሁ ላለሁ ውድ ተመልካቾቻችን። ይህንን ዩቲዩብ ቻናል የምትመለከቱ ላይክ፣ ሼር፣ ሰብስክራይብ በማድረግ እንድትተባበሩኝ እጠይቃችኋለሁ። አሁን አይደለም እያያችሁ ነው አይደለም? እርግጠኛ የኔ ቪዲዮ እያያችሁ ነው የምታዋላችሁ። አሁን እያያችሁ ሴትም ሆነ ወንድ እስቲ በቃ ከታች ያለው ቀይዋ በቦክስ ያለችው በሬክታንግል ውስጥ ያለው ሰብስክራይብ የምትለውን እስቲ ቦተም ጫን ወሩና ሰብስክራይብ አርጉ። በቃ የዶላ ምልክት ተጫኗት፣ ምን ችግር አለው? በቃ ተጫንካታ፣ ተጫንሻታ፣ ሰብስክራይብ አረሽኝ አረሽኝ። አመሰግናለሁ፣ በጣም እወድሻለሁ፣ እወድሃለሁ። እሺ ይመቻችሁ፣ በቃ ጀስት ፈጣ በላ ዘና በሉ፣ ይመቻችሁ። በቃ ምርጥ ምርጥ ቪዲዮዎች እናንተ ገና ፋኒ ይሆኑ በቃ ዘና ያደርጋሉ ብዬ አሰብኳቸውን ቪዲዮዎች ወደፊት ይዤላችሁ እመጣለሁ። በቃ እናንተ የሚጠበቀው ማየት መመልከት በቃ አለቀ። ሰብስክራይብ አድርጉኝ፣ ያው ለጀማሪ ዩቲዩበር አበረታቱኝ። እኔ እናንተ ናችሁ እና የምታበረታቱኝ ያው አበረታቱኝ። በምንድን ነው የምታበረታቱኝ? ሰብስክራይብ በማድረግ ቪዲዮን በማየት። ይመቻችሁ፣ በቃ ወዳችኋለሁኝ። እወድሻለሁ፣ እወድሃለሁ። ይመቻችሁ፣ በቃ ሰብስክራይብ እንዳረፈ አሁን እሺ። ዶክተር ሆቦ ከዚህ በፊት ከቀድሞ የአሜሪካ ፕሬዚዳንት ጋር ከዶናልድ ትራምፕ ጋር ስብሰባ አድርገዋል አሉ እንግዲህ ተጋብዘው፣ እና ትራምፕ ነበሩ አሉ የጋበዙት። እስኪ ስለዛች ስብሰባ የተወሰነ ነገር ይበሉን አለቃ። ያው እንግዲህ እኔ ያው አሁን መምህር ነኝ፣ ያው በአስተማሪነት እየሰራሁ ነው። እና ያው እስካሁን በጣም ትልቅ ስብሰባ ብዬ ያው የወሰድኩት የትራምፕ ጋር የነበረኝ ሚቲንግ ስብሰባ ነበር። እሱም ያው ፕሮፖዛሉን ሁሉን ያዘጋጀሁት እኔ ነኝ። አይምሰርሽ ቀላል እንዳታረገኝ። ያው ኢትዮጵያኖች ስንባል ያው ቀለል አድርጎ የሚያው ሊኖር ይችላል። እና ትራምፕን ያው እኔ የሰበሰብኩት ያው እንግዲህ ስብሰባው የነበረው ስብሰባ ነው መሰለሽ፣ የአየር ንብረቱ እንዲሁም ትችዋለሁ። ከዶናልድ እና ከአንተ ማን ነው ማለት፣ ከትራምፕ እና ከአንተ ማን ነው በእድሜ ትልቁ ማን ይበልጣል? እንደውም አብራችሁ ነው ያደጋችሁት የሚባል እንትን አለ፣ እንደ ሰፈር ልጆች ናችሁ ምናምን። እኔ ትራምፕን ማይነስ 40 ዓመት መርጠዋል እኮ አይነት 40 ዓመት በልጧል። አጠገብ አይደርስም እንዴ? ግን እኮ ስትጠይቁ አንተ እኔ ነበርኩ እንደውም ፕሬዚዳንት መመሪያ ሆን ያለብኝ እዛ አሜሪካ። እና እንዴት ነው ያለው? እኮ ያው ኢትዮጵያዊ ነኛ፣ ኢትዮጵያዊ አይሆንም። በዜግነት ምክንያት ማለት ነው? በዜግነት የአሜሪካ የለኝ። እየታቀፍክ ነው ያሳደግከዋል ትራምፕ? ትራምፕ እውነት ነው፣ እውነት ነው። አብረን ጭቃብኩተን አብረን አፈሩን ተራይተን ስንት ላይ ታሳይበናል። እሱ ያው የአሜሪካ ፕሬዚዳንት ለመሆን በቃ፣ እኔ ደግሞ የኢትዮጵያ መምህር ሆንኩኝ። ያው እንግዲህ እያስተማሩ ነው አሁን መምህር። አሜሪካም ጭቃ ይቦካል። አይ እዚህ ኢትዮጵያ እኮ ነው ያደገው። ኦኬ ኢትዮጵያ ነው ያደገው። እዚህ ነው በቃ ስኛ እንደረስንበት የሚያ ቲቲ የምትባል ሰፈር ላለች። ኧረ እባክህ እዛች ነው ያደገው። እና አሁን ደግሞ አንተ ከትራምፕ ጋር ዝምድና በሌላ መንገድ መቀጠል ፈልግሃል አሉ። ማለትም ያው ጀስት በጋብቻ በምናምን እና ከልጅቱ ጋር ጨርሰሃል የሚባል ነገር አለ። ምንድንመስለኛ ቀጣይ አመት፣ ያው ቀጣይ አመት ጋብቻ ትራምፕን አናግረዋለሁ። ልጅቱ ጋ እኔ በቃ ጡዘን አላልኩ በፍቅር ብክልብን አለችልኝ። የለም በቃ አብዳልኝ አለ። ስታይኝ እንዴት ነው? ቆንጆ እኮ ነኝ አባቴ። ሸበላ ምን ይወጣል? ምን ይወጣል? ኧረ ብራዘር ተው፣ ኢትዮጵያ ኩራት ተው። በቃ ውበቱን በእናትህ ደፍብኛል። በእናትህ ይመች። የሚገርም ነው ደግሞ ይችን ሶፋ አሉ። እሷ ነች እንትን ያደረገችልሽ፣ ያው የገጨችሽ። ኧረ ሱፏን ሱፏን ተሳስተው ነው። ሱፏን ምን መሰለች፣ ሱፍ ማለት እኮ እንዲ በጣም ብራንድ ብራንድ ብራንድ። አሁን ተመልኮታቸው እያዩን ይሆናሉ። እስኪ ሱፏን ለማንኛውም አሁን በጣም በጣም በውድ ዋጋ ነው የገዛዋት። እንደውም እንደው ይገርማል። እንደውም የገዛዋት ከዋጋው መወደድ የተነሳ ሙሉ ኢትዮጵያውያን ዛሬ በአንድ ቀን ውስጥ ሙሉ ኢትዮጵያ ውስጥ ያለ ሰው
በልቶ የሚያጠፋውን በአንድ ቀን አንድ ቀን ተሸፈናለች የሚባል ነገር አይሰምቻለሁ። እውነታቸው ነው። ሰንስም ታረጋለች አሉ ጃኬቷ ብቻ። ይሄ በጣም ምርጥ ምርጥ ሱፍ ናት። የገዛዋት እኮ ቆምቆም ተራ ፍራንኮ ነው። ኧረ እባክህ ከእውነት 100 ሚሊዮን ዶላር ነው የአሜሪካን ዶላር የገዛው ይሆናል። ቆምቆም ሂጄ ፍራንኮ የሚባል ቦታ አለ እዛ ሂጄ ነው የገዛው። ቆምቆም 100 ሚሊዮን ዶላር ውድ ሱፍ ናት። ለማንኛውም ተመራቂ ማስተር ወይም ዶክተር ካላችሁ ማለት እቺን ሱፍ ብገዙ ያው ተመራጭ ነው። በዚህ ብትመረቁ ምርጥ ሱፍ ናት። ያው ዋጋዋ አሁን እንኳን ወደ 110 ሚሊዮን ዶላር ገብታለች። እና ለተማሪ ቅናሽ እናረጋለን እያሉ እስኪ ለማንኛውም ደውሉልኝ። እኔን ሌላ ደግሞ እንደውም ያስቱ ተማሪዎች ሙሉ የአዲስ አበባዎቹም አዳማ የሚያሉት የእነሱ ሙሉ የሚለብሱት ልብስ ተደምሮ እኔ እኔን አንድ ካልሲ ዋጋ አይሸፍንም የሚል ነገርም ተናግረሃል አሉ። ምን ትላለህ እስኪ ስለዚህ? እና በሱም ብዙ ሰዎች ተቀይመው ነበር። የተወሰነ ኢትዮጵያዊነትህን ረሳህ። ያው እሱ ካለው ሀብት አንጻር ሲባል ነበር። እስኪ በዚህ እስኪ ያለችህን። ያው እውነት ነው። በተለይ ትራምፕ ጋር ከተሰበሰብኩ ወዲህ በጣም ብዙ ዶላር አግኝቻለሁ። ኧረ እባክህ እውነት እንዴ? አሁን ደግሞ ዶላር ነው ያገኘው። ዱላ ዶላር ዶላር ዱላ እንዴ? ጋዜጠኛ አይደለም እንዴ አንተ? ዶላር እና ዱላ ታውቅም እንዴ? ኧረ ነው እንዴ? ዝም ብለህ ነው የምዘግበው? አይ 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 በጣም ሲ ዶላር እኮ ብታገኝ አታነሽውማ። ይሄ የሆነ ወረቀት ወይም ቅጠል መስሎ ነው የሚታይሽ። ጠለሽ ነው ከዩ ናቃለ መረረ ምን ያው ዶላር ማለት የአሜሪካን ብር ነው። ማኗ ያ ማን ጀስት ፈታ እና እንደ እውነት ካለ ሲሆን እውነት ታጥቢዋለሽ? የሚታጠብ አይነት ካልሲ ነው ግን ካልሲው አይታጠብም። ብራንድ ነው አባቴ። አይታጠብም ብራንድ ብራንድ ካልሲ እንዴት ይታጠባል? አንተ እንዴት ምን ይሄን እናታንም እንዳንተ ጋር ይደረ ወይ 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 ብራንድ ቆይ ኔክስት ዊክ እስቲ ወደ አሜሪካ ያው ሲግራጉብኝት ቪዝ ለማድረግ የሆነ ከተማ አለች። እሷን ቺካጎ የምትባል ከተማ አይ ቲንክ እዛ ሂጋ ለመሄድ አስቤያለሁ። ይሄዳል አረባክ ከሆነ ካልሲ ገዛ ወይ ደስ ደምሩ ይሄ በህይወት እኮ ይቻላል። አይ ባይ ስሜትን ተቆጣጣ። አይ ስሜትን ተቆጣጣ። ስሜትን ነገር አይ ባይ አይ ዞ በቃ ገዛላ። አይ ባይ አይ አንተ ሰጣ። አይ ባይ አረ ስሜትን ተቆጣጣ። በቃ ይዞ ይበቃል። በቃ ይበቃል። መኪናም እገዛልሃለሁ። ይሄን መኪናም እገዛልሃለሁ። ዋዶ መኪና መኪና ተገዝቶልኝ አሜሪካ ልሄድ አሁን ነገር ሽዩዋለሁ። ግን እንደው አሁን ይህን ሁሉ ሀብት ይዘህ ግን እንደው በምንድን ነው የምትጠበቀው? ማለቴ በሰው ነው ወይስ በምንድን ነው የምትጠበቀው? ያው ጋርድ አሉኝ መኖር ግን አብረውኝ እኔ ጋር አይንቀሳቀሱ። እንዴት አይንቀሳቀሱ? እንዴት አይ ምክንያቱም እኔ ሾልኬ ምናምን ጠፋ ያው ታይኛለ አሁን ሳይዜ ምናምን ምናምን ሹት ይት በቃ ስውር ስውር የሆነ ማጂክ ይበላኝ። ማጂክ አለ ማለት በቃ ስውር ስውር ነው እስኪ ነን ምንድን ሰው እና እቺን ሱፍ ስለብስ ሰው አያገኝም። አረባከ እቺን ሱፍ አሁን ማንም አያውቃትማ። አውቶ ፎር ልብ እኮ ናት ሱፍ። ሱፍ አውቶ ፎር ልብ ናት። አዎ እስኪ ወደዚህ ደግሞ ወደዚህ ያለችው እቺ ከፍታቷ አየር ታስገባለች። እቺኛዋ ደግሞ ንፋስን በመጠቀም የሆነ አንተ ለምሳሌ አየር ማድረግ ነው አሉ እዚህ ጋር ምናምን ለምሳሌ ማለት ነው በቃ መንገድ ላይ ምናምን ሊገሳ አገኛለሁ። በእናትህ ኢትዮጵያኖች ስትባሉ ግን በጣም ማለት ይህን እኔ አሜሪካ ሂጄ ከመጣሁ ወዲህ ኢትዮጵያኖች ሲባሉ ጥቂት እንትን ብሎብኛል ማለት ለየት ብሎብኛል። መንገድ ላይ ምናምን በቃ መንገድ ላይ ምናምን አሁን ልጆች አገኛለሁኝ እና አረ ጋሼ መምህር አይደለሁም።